ስሜ ዳንኤል ንጉሴ ይባላል። ህልምና ራእይ ምዕራፍ 507ን ያነበብኩላችሁ ነው። ሰንበት ሰኔ 4 2008 ዓ.ም። ቅድስና ለዘላለም ፈጣሪ። ህልምና ራእይ በጄኒ ሳትሮን በሮይ ለምኬ የሚሰራጭ የፍላዲልፊያ ቅሬታ ቤተክርስቲያን ሰንበትን ጨምሮ የእግዚአብሔርን ትዛዛትና የኢየሱስን እምነት የሚጠብቁ። የኢየሱስ እምነት የትንቢት መንፈስ ነው። ቅድስና ለዘላለም ፈጣሪ ህልምና ራእይ ምዕራፍ 507 ራእይ ቁጥር 1 ኢየሱስ ከላውዶቂያ ቤተክርስቲያን የወጣው በ1982 ዓመተ ምህረት ነው። ይህ አሁን 26 ዓመታት ሆኖታል። ላውዶቂያ ጌታ ካጣች አሁን 26 ዓመታት ሆኗታል። ላውዶቂያ ከእንግዲህ ጌታ የህይወት ንጉስ የሆነው ኢየሱስ የላትም። ኢየሱስ ከላውዶቂያ ወጥቶ ታማኞቹን ከዚች ከዳተኛ ቤተክርስቲያን እንዲወጡ ጠርቷቸዋል። እነዚህ የእርሱ ታማኞች በእምነት እርሱን እንዲከተሉ ተጠርተዋል። ህልምና ራእይ ምዕራፍ 507 ራእይ ቁጥር 2 ራእይ ሰንበት ጧት ነበር። በራእይ ረጅም ግርማ ሞገስ ያለውና ልብሱ ነጭ የሚያንጸባርቀውን ኢየሱስ አየው። እርሱም ወደ እኔ መጣና ላደርግ ያለውን ነገር ተመልከቻለኝ። እርሱን አየሁት፣ በእጁ መንሽ ነበረው። በዚህ ሰንበት ጠዋት እኔ በነበርኩበትና እንደ አባል ተመዝግቤ የነበርኩበትን ይህን ቤተ ክርስቲያን ያበጥር ነበር። እርሱ ብጠራውን ጀመረ፣ በየስፍራው ያበጠረ ነበር። እርሱ እየተራመደ ሲያበጥር አየሁት፣ አላቋረጠም ነበር። እኔም እንክርዳዱ በራሱ ወደ ላይ የተነሳ ከመንሹ ውስጥ ወደ መሬት ሲወድቅ አየው። ዘሮቹም ቀላል እንደነበሩ አየው። እነርሱም በራሳቸው ወደ ላይ የተነሱ ወደ መሬት እየወደቁ ነበር። እርሱም ሌላ የሚያበጥረው ምንም እስኪጠፋ ድረስ የፈረንሳይን ሴንት ጁሊያን ቤተ ክርስቲያን ሳያቋርጥ ማበጠሩን ቀጠለ። በመንሹ ላይ ምንም አይነት ዘር ሆነ እንክርዳድ አልነበረም። በራእይ ውስጥ ተመለከትኩ። ዘሩና እንክርዳዱ በሙሉ መሬት ላይ ወድቀው ይህን የአምልኮ ስፍራ ሞልተው አየው። ኢየሱስ ወደ እኔ መጣና ይህን እንዲህ ሲል አብራራልኝ። ተመልከች፣ አንድ ዘር አለ። በመንሹ ላይ የቀረ አንድ ዘር ነው። ሌላው ሊጠፋ በመሬት ላይ ናቸው። አየሽ፣ ይህ እኔ ያገኘሁት ብቸኛ ዘር ነው። ብቸኛው መልካም ዘር ይህ ነው። በዚህ ንግግር ልቤ ተነካ። ይህም ዘር አንቺ ነሽ፣ አንቺው ነሽ አለኝ። እኔ ያየሁትን ከገለጸልኝ በኋላ ኢየሱስ ከዚህ ቤተ ክርስቲያን ወጣ፣ እንዲሁም ከሁሉም የሰባተኛ ቀን አድቬንቲስት ቤተ ክርስቲያናት ውስጥ ወጣ። ህልምና ራእይ ምዕራፍ 507 ራእይ ቁጥር 3 በራእይ ተወሰድኩ ከፈረንሳይ የኮሎንጂስ እና ከፈረንሳይ የአኔማስ ቤተ ክርስቲያን ሲወጣ አየው። እርሱ እንደወጣ ክብሩም እርሱን ሲከተለው አየው። እርሱ ሲያበራ የነበረ መቅረዝ በእጁ ይዞ ነበር። እርሱ ከዚያ በኋላ በላውዶቂያ ቦታ ያልነበረውን መቅረዝ ከራሱ ጋር ይዞት እየወጣ ነበር። እርሱ እነዚህን ቤተ ክርስቲያናት በዚህ ታች ጨለማ ተዋቸው፣ አምልኮም ተጠናቀቀ። በውጪ ሲጠብቀኝ የነበረው ኢየሱስም ወደ እኔ መጣና ለብቻዬ ተናገረኝና እርሱ ከእንግዲህ በእነዚህ ሰባተኛ ቀን አድቬንቲስት ቤተ ክርስቲያናት ሁሉ ስለሌለ ከዚህ የፈረንሳይ ሴንት ጁሊያን ቤተ ክርስቲያን ውስጥ እንድወጣ ነገረኝ። እርሱ ከእነርሱ ውስጥ ሙሉ በሙሉ ወጥቷል።
እነዚህ ቤተ ክርስቲያናት አለኝ በመንፈሳዊ ሞት አንቀላፍቷል። እነዚህ ቤተ ክርስቲያናት አምላክ የሌላቸውና አምነት አልባ ቤተ ክርስቲያን ናቸው። ይህን መልእክት አስተላልፊልኝና እንዲሰራጭ አለኝ። ቅዱሳን እንዲወጡ ተጠርተዋል። ኑቱ፣ ተለዩ፣ ራሳችሁን ለዩ። ይህ መልእክት አለ ጌታ ወደ መላው ዓለም ወደ ሰባተኛ ቀን አድቬንቲስት ቤተ ክርስቲያናት ሁሉ መድረስ አለበት። እነዚህ ቤተ ክርስቲያናት ከነመናኑ በእግዚአብሔር መንፈስ ቅዱስ ላይ ኃጢአት ሰርተዋል። ኢየሱስ በመንፈስ ቅዱስ ላይ የሚደረግ ኃጢአት ይቅርታ የሌለው ኃጢአት ነው አለኝ። እርሱ ኢየሱስ የእርሱ ታማኞች ከነርሱ ውስጥ እንዲወጡ ተጠርተው እንደነበር ይህን መልእክት ለሰባተኛ ቀን አድቬንቲስት ቤተ ክርስቲያናት ሁሉ እንዳስተላልፍ ጠየቀኝ። ከዚያ በኋላ በዮሐንስ ራእይ ውስጥ ተገልጾ የነበረው ቀጣዩ ትዕይንት መጣ። እርሱም ከአፌ ተፋሻለሁ አለ። ከዚያ ጊዜ አንስቶ ታማኝ የሆኑት ከእርሷ በመውጣት ኢየሱስ ራሱ የፊላዴልፊያ ቅሬታ ቤተ ክርስቲያን፣ የዘላለም ፈጣሪ ቅሬታ፣ በምድር ያለች የዘመኑ የእግዚአብሔር እስራኤል በማለት ስም አወጣላቸው። የተወሰነ ጊዜም አለፈ። ከዚህ መልእክት በኋላ ኢየሱስ 5%ቱ ቅሬታን እንደመሰረቱ ገለጸልኝ። ሌሎቹ ከዳተኛ የሰባተኛ ቀን አድቬንቲስት ቤተ ክርስቲያናት ወደ ጥፋት እየሄዱ ነው። ጄኒን ሳትሮን። የቅሬታ ውዳሴ መዝሙር ቁጥር 80። ክብር ለጌታ። ከሰማይ የወረደው ሕያው እንጀራ እኔ ነኝ። ማንም ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። ይህም እንጀራ ለዓለም ሕይወት እንዲሆን የምሰጠው ሥጋዬ ነው። ዮሐንስ 6:51። God.